ነው አሁን ይሄ ያስፔዛ አስፔዛ ስገዛ ድንችና ካሮትና ቲማቲም ይጂበትን ለመጣው ነው እንዴ በጣም ፈልጌ ነው ያገኘው to be honest ምክንያቱም እኔ ስለማልጠቀምበት ወንስ ከገዛው በኋላ ጥለዋለሁ እዚ ውስጥ ተከቶ ነው ያገር ባህል ልብሱ የሚሰጠን እንዴ እንደዚህ አይነት ላስቲክ ፓክ ተደርጎ ከስተመር ለራሱም ቢሆን ለስጦታም ቢሆን ለሌላውም ሰውም ቢሆን ይዞ ይሄዳል ይሄ በጣም በእውነት መስተካከል በፍጥነት መስተካከል ያለበት ነገር ነው ወገኖቼ ደግሞ እንዴት በእውነት ወብ እንደሆነ እንደው ይታይ ይሁን ቀረብ ለማድረግ ልሞክር በደንብ እንዲታያችሁ እንደዚህ ከፍ ላድርገው በጣም ኦሪጅናል ኤሌጋንት በእውነት ሲባጎ መቼም ሲባጎ አላቅም የሚል ኢትዮጵያዊ ካለ በእውነት ይቀጣል ወንጀል ነው እንደዚህ አይነት ደግሞ የሚያመር ሪቫኖች በተለያየ አይነት ከለር እነዚህ ፌቨሪት ከለሮች ናቸው በጣም ሞዳቸው እንደዚህ አይነት ሪቫን አያችሁት ሲባጎ እንዴት መሃል ላይ ተደርጎበት እንዴት እንደተሰራ ትንሽ ቀናል አድርገው እንዲታይ በደም በእንደዚህ አይነት መልኩ እንደዚህ አይነት የሚያምር ሪቫን ሰርቻለሁ እዚህ ጋር ደግሞ ጆንያ ነው ያለን ማለት ነው እንዴት እንደሚያምር መቼምኛ ዝነጣ እንወዳለን ስልጥን ያለን እንደው በእናቶቻችን በአባቶቻችን ባያቶቻችን ተብሎ ሲባል ከድሮም የባነንነን በእውነት ነው እኔ ድህነት ይዞን ነው እንጂ ትንሽ ድህነት ለቀቀብ ያረገን የት በደረስን ነበርና ደግሞ በእውነት በጣም ርካሽ ነው ብዙ ነገር ያስፈልገው ትንሽ ፈጠራን መጠቀምና ትንሽ ትኩረትን መስጠት ነው እንጂ የሚፈልገው ውድ ሆኖ አይደለም ግን ስታዩት ይውላችሁ እንዴት አሁን እንዴት እንደሚያምር ግርማ ሞገሱ ለማስተለኝ ወገኖቼ እንዴት ከርማችሁልኛል ዛሬ እንዴት አድርገን ነው ያገር ባህል ልብስ ፓክ ምናደርገው ለስጦታ ሊሆን ይችላል ነጋዴዎች ለነሆነ እንችላለን በተለይ የዛሬው ንግግሬ ነጋዴዎችን በጣም ያተኩራል ምክንያቱም አሁን ያገር ባህል ልብስ በተለያየ ሀገር ለምንኖር ባገራችንም ለምንኖር እንደ ስጦታ በጣም ይሰጣል ለውጭ ሀገርም ተይዞ ለተለያየ ሀገር ዜጎችም የሚሰጥ ስጦታ ነው እንደ ሸሚዝ እንደ ቲሸርት እንደ ሙሉ ያገር ባህል ልብስ ለወንድም ለሴትም ለልጅም በተለይ በጣም በተለያየ አይነት ሁኔታዎች ውስጥ በዲዛይኒንግ በጣም ቆንጆ አይነት ስራዎች እየተሰሩ ነው ግን በዛው ልክ ደግሞ እንደዛ ሁሉ ተሰርቶ አንድ በጣም እንድናስተውል የምፈልገው ነገር ምንድነው ያገር ባህል ልብስ በማሽን የተሰራ ነገር አይደለም ሃንድ ሜድ ብለን እዚህ ሀገር በተለያየ ቦታ የምንገኝ በኢሮፕ ውስጥ በአሜሪካን ወይንም ደግሞ በተለያየ አይነት ቦታ ብንገዛ ሃንድ ሜድ ከሆነ የሚሰጠው ቫልዩ የምንከፍለው ዋጋ ሁሉ ነገር በጣም ትልቅ ትኩረት ይሰጣዋል ሁሉ ነገር በተለየ አይነ ነው የምናየው በእጅ ነው ከመጀመሪያ እስከ መጨረሻ ድረስ በእጅ ነው የተሰራው ከተባለ በጣም ያ ነገር ትልቅ ክብር ይሰጣዋል እና ያገር ባህል ልብሳችን ከመጀመሪያ እስከ መጨረሻ ድረስ በእጅ የተሰራ ስራ ነው እና እውነትም በጣም ትልቅ ክብር ይገባዋል ሰዎችም ሁላችንም ወጣቶችም ወንዶችም ድሮ የማንሰጠውን ትኩረት በጣም አሁን ለሀገር ባህል ልብስ ልዩ ፍቅር አለን ልዩ ትኩረት አለን እና ይሄ በጣም የሚያኮራ ነገር ነው ግን አንድ በጣም ኢምፖርታንት ነገር የምንሳሳተው ምንድነው ፓኬጂንግ ላይ አልሰራንም አሁን ያገር ባህል ልብስ ስንገዛ በኢትዮጵያ እንደዚህ ነው ልብሱ በሲምፕል ፕላስቲክ እንዴት ብዬ ልንገራችሁ ነው አሁን ይሄ አስፔዛ ስገዛ ድንችና ካሮትና ቲማቲም ይጂበትን ለመጣው ነው እንዴ በጣም ፈልጌ ነው ያገኘው to be honest ምክንያቱም እኔ ስለማልጠቀምበት ወንስ ከገዛው በኋላ ጥለዋለሁ እዚ ውስጥ ተከቶ ነው ያገር ባህል ልብሱ የሚሰጠን እና በጣም ከተመለስኩ እንደምታቆት ሁለት ወሬ ነው በጣም በተለያየ ቦታ ሄጄ አይቼ እንዴት ይሄንን ሁሉ ዋጋ እየተከፈለበት ምክንያቱም አሁን ያገር ባህል ልብስ ቀላል ወጪ አይደለም ያገር ባህል ልብስ ሲገዛ በጣም ተወዷል አንድ ሰው አስቦበት ነው የሚገዛውና ግን ያስቦበት የተገዛው ለራሴ እንኳን ብዬ ብገዛው እኔ እዚህ ሀገር እንደዛ አይነት ዋጋ አውጥቼ የሚሄድባቸው ሱቆች ልብሱን ሲሰጡኝ በጣም በክብር ነው የሚሰጡኝ በጣም ጽድት ባለ አይነት መልኩ ሽቶ ተቀብቶ ምን ተብሎ ነው የሚሰጠኝና ለምንድን ነው ይሄን ነገር ያገር ባህል ልብሳችን ላይ የማናደርገው ይሄ እኮ በጣም አስፈላጊ ነገር ነው እንዴት እንደዚህ አይነት ላስቲክ ፓክ ተደርጎ ከስተመር ለራሱም ቢሆን ለስጦታም ቢሆን ለሌላውም ሰውም ቢሆን ይዞ ይሄዳል
ይሄ በጣም በእውነት መስተካከል በፍጥነት መስተካከል ያለበት ነገር ነው ወገኖች ሳረሳው ቻናሌን ሰብስክራይብ አላደረጋችሁ ሰብስክራይብ ማድረግ እንዳትረሱ ላይክ ማድረግ እንዳትረሱ በእውነት ጠቃሚ ሜሴጅ ስለሆነ ደግሞ ሼር በማድረግ በተተባበሩኝ ከልቤ ባክብሮት ተጠይቃለሁ እንጀምር ስለዚህ በእንደዚህ አይነት ላስቲክ ሰርቭ አታድርጉ ወገኖቼ እንዴት አድርገን ሰርቭ እናደርጋለን የሚለውን ለራሳችን ለራስህ ነው ምገዛ ብላ በምትገዛበት ጊዜ አንድ ደንበኛ እንደዚህ አይነት ያገር ባህል ልብሶን በምን አይነት መልኩ ነው ሰርቭ እናደርገው ወንዶች እንደዚህ ሲዩት ሲገዙ በእንደዚህ አይነት ነው ፓክ ተደርጎ የሚሰጣቸው አይደል ይሄ በጣም ርካሽ ነው ከተቻለ የራሳችሁን የሱቃችሁን ስም በትጽፉበት በጣም ቤስት ካልሆነ ግን እንደዚህ አይነት ሲምፕል የሆነ ፓክ ማድረጊያ ለልብሶች የሚሸጥ አለ እኛ እዚህ ሱፐር ማርኬት በቀላሉ እናገኛለን ነጋዴዎች እርግጠኛ ነኝ ከዱባይ ለታስገቡት ይችላልላችሁ ከቻይና ለታስገቡት ይችላልላችሁ ከቱርክ ለታስገቡት ይችላልላችሁ በጣም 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 በርካሽ በሳንቲም የሚገዛ ነገር ነው ስለዚህ እንደው ችላ ስለተባለ ነው እንጂ አቅሙ ስለሌለ አይደለም ይሄን በርግጠኝነት እናገረው ነገር ነው ምንድነው የምታደርጉት ሽቶ ትቀቡታላችሁ ሽቶ ለምንድነው የሚቀባው እቃ ሲገዛ ሽቶ ለቄንጥ አይደለም የሚቀባው ያ ሰው ያንን ቦታ እንዲያስታውስ ሜሴጅ ትቶ ያልፋል ሽቶ በጣም ልክ እንደ አይናችን ያየውን እንደማይረሳ አፍንጫችንም ደግሞ ሌላ ትልቅ ለአይምሯችን ሜሴጅ የሚያስተላልፍ ነውና አፍንጫችንም ደግሞ ያሸተተውን ቆንጆ ሽቶ አይረሳው ስለዚህ ቦታውን ያስተናገደንን ሰው የገዛነውን ያገር ባህል ልብስ እንድናስታውስ ያደርገናል ትኩረት እንድንሰጠው ያደርገናል በእንደዚህ አይነት መልኩ ልብሱን ሳይሆን ቦርሳውን ውስጡ ትረጩታላችሁ አ ትንሽ ነፈስ ካለበት በኋላ ሽታው በጣም ኃይለኛ እንዳይሆን እንደዚህ አይነት ዝንጥ ጥባላ አይነት መልኩ ለደንበኞቻችሁ ታስረክባላችሁ ማለት ነው በእንደዚህ አይነት መልኩ ስታስረክቡ ያን ደንበኛ ቦታ ሰጣችሁታል የምትሸጡትን እቃ አክብራችሁታል እናንተ ያከበራችሁትን እቃ ዋጋ ስትጠሩ የሚገዛውን ከስተመር የከፈለውን ዋጋ ቤቱ ይዞ የሚሄደውን እቃ ያከብራዋል ስለዚህ ያገር ባህል ልብሳችንን በእንደዚህ አይነት በክብር አይነት መልኩ ለደንበኞቻችን እናስረክብ ሁለተኛው እንደዚህ አይነት ቦርሳ ለስጦታ በሚሆንበት ጊዜ ያንኑ ያገር ባህል ልብስ በእንደዚህ አይነት ተለቅ ባለ አይነት ካርቶን ይሄ ያው አበባም ስላለበት ምንም ነገር ስለማያስፈልገው በእንደዚህ አይነት ካርቶን እንትን ትሉታላችሁ ፓክ ታረጉታላችሁ ማለት ነው ስጦታ በሚሆንበት ጊዜ አንዳንዴ ወደድ ያለም ያገር ባህል ልብስ ከሆነ ስጦታም ባይሆን ለራሱ በእንደዚህ አይነት መልኩ ሽቶ ተቀቡትና ከዛ በኋላ እነዚህ እቃዎች ኳሊቲ እቃዎች ሲሸጡ የሚጠቀሟቸው እንትኖች ናቸው ወረቀቶች ናቸው በጣም እቃ እንዳይበላሽ በቃ ኤሌጋንት በሆነ አይነት መልኩ ፓክ ሊደረግ ሲፈለግ በእንደዚህ አይነት ወረቀት ነው በብዛት የሚጠቀሙ በእንደዚህ እንደሚያምር መቼምኛ ዝነጥ አንወዳለን ስልጠን ያለነን እንደው በእናቶቻችን ባባቶቻችን ባያቶቻችን ተብሎ ሲባል ከድሮም የባነንነን
በእውነት ነው ትንሽ ፈጠራን መጠቀምና ትንሽ ትኩረትን መስጠት ነው እንጂ የሚፈልገው ውድ ሆኖ አይደለም። ግን ስታዩት ይውላችሁ እንዴት አሁን እንዴት እንደሚያምር ግርማ ሞገሱ እንደዚህ አይነት ስጦታ አሁን ሲመጣ እንዴት ደስ እንደሚል አሁን እኔ እንደዚህ አይነት ካርቶን ስለነበረኝ አደረኩበት ስሙ እንደማይ እንዳይታየ ለጠፍኩበት እንጂ የሱቃችሁን ስም ብታደርጉበት የራሳችሁን ስም የምትፈልጉትን እናንተን ሱቃችሁን ፈጠራችሁን የሚገልጸውን ብታደርጉበት ካርቶናችሁ ላይ በራሳችሁ ብታሳትሙ አለበለዚያም ደግሞ በራስ ማሳተም ትንሽ ወደድ ስለሚል ሲምፕል እንደዚህ አይነት የሱቃችሁን ከለር የሚገልጽ እንደዚህ አይነት ቦርሳ ብታሰሩ በእውነት ያገር ባህል ልብስ በእንደዚህ አይነት መልኩ ነው ሰርቭ መደረግ ያለበት። በጣም ደስ በሚል አይነት ሁኔታ ደግሞ በአገራችን ላይ ክብርን እውቅናን ያገኘ ስለሆነ በእንደዚህ አይነት መልኩ ስጦታ የሚሰጥ ሰው ደግሞ እዚች ጋር ትንሽዬ ጻፍ ጻፍ አድርጎ ክብሩን ፍቅሩን ትኩረቱን የሚገልጽ ቃል ጻፍ ጻፍ አድርጎ ከዛ ዝግጅት ተደርጎ ከባለንትና ከልጅንትና ከናትንትና ተብሎ በእንደዚህ አይነት መልኩ ተይዞ ሲኬድ ዩት እንዴት ግርማ ሞገሱን የሚገባውን ክብር እንደሚያገኝ ልብሱ በጣም በሚገርም አይነት ሁኔታ ጆን ያቀን ወጥቶላት ለስጦታ መጠቅለያ የሰለጠኑት ሀገር የተለያየ ቦታ በትሄዱ በሚያምር አይነት መልኩ በጣም ውድ ውድ ቃዎች የሚሸጡበት ቤት ውስጥ ስትገቡ ቄንጠኛ ውብ ኦፍ ኮርስ የታጠበ ነው ንጹህ ነው ሽታው በተጠበቀለት አይነት መልኩ እቃ ፓክ አድርገውበት ይሰጣሉ ማለት ነውና የመጀመሪያ ጊዜ ሳይ ግርም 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 ነው ያለኝና አይዲያው ለምን አሰባችሁት ብዬ ነው እኔ ጠየቅኩት። እኔ እንደዚህ አይነት ዩኒክ ነገር ሳይ እጠይቃለሁ ማወቅ ፈልጋለሁ መማር ፈልጋለሁና ዝም ብዬ እንዳላየ አይቼ መውጣት አልፈለኩምና እየተቀለለችልኝ በነበረበት ሰዓት ለምን አሰባችሁት ብዬ ስላት ይልሻለች ጆንያ ነጭም ጥቁርም አረንጓዴም ቢጫም ወይነ ጠጅም በልጅነቱ ጆንያ ሳያይ ያደገ ማንም የለም እና የልጅነት ትዝታችንን ያስታውሰናል። አንደኛ ሁለተኛ ነገር ደግሞ በቀላሉ ሪሳይክል ሊደረግ የሚችል ነገር ነው ብላ ለዚህ ነው በእኛ እዚህ እኛ ሱቅ ውስጥ በእንደዚህ አይነት መልኩ ፓክ ምናደርገው ብላ በእውነት እኔ ገርሞኝ ነበር ያየዋቸው እንዴት ውብ አድርጋ እንደተቀለለችው። እኔ በተቻለ መጠን አሁን እንደሷ ለመጠቅለል ሞክራለሁ ግን በእውነት እንዴት ውብ እንዳደረገችው ስወስደው ራሱ የተቀበሉት ሰዎች ያንን ስጦታ እንዴት እንዳከበሩት ልነግራችሁ አልችልም ወገኖቼ። በጣም በቀላሉ ልናገኘው የምንችል ነገር ነው ጆንያ ናቹራል የሆነ ነገር ነው። ስለዚህ ይሄን ነገር ዋይናት እንደ አይዲያ ብንወስደው ይጠቅማል ብዬ ነው አብረን እንደ ተመሪያ። እንግዲህ ይሄንን እንደነገርኳችሁ እነዚህ ወረቀቶች ሁሉ ጊዜ ፓክ ለማድረግ ያስፈልጉናል እቃው እንዳይጎዳ እንዳይጎሳቆል ያረግልናል። ስለዚህ አንዱን እንደዚህ አንዱን በጎኑ አንዱን በርዝመቱ ይሄ ወደ ውስጥ ግብት እንደሚል ተደርጎ ይዘጋል። ከዛ ሲባጎ በሲባጎ ይሄንን እዚህ ጋር ቆንጆ አድርገን ሽምቅቅ አድርገን እናስረዋለን።
እንደ በደንብ ቢታይ በጣም ደስ ይለኛል በእውነት ሽታው ምኑ እንዴት በቃ ውብ እንደሆነ ለነግራቸው አልችልም በስተመጨረሻው ያው እንደተነጋገርነው ሽቶ መቀባት አለበት ያው ልብሳችን በደንብ በወረቀቱ ስለተሸፈነ ዳይሬክት ሽቶ ያገኘው እንደዚህ አይነት መልኩ ቆንጆ አድርገን ውብ በሆነ አይነት መልኩ ዘመናዊ በሆነ አይነት መልኩ ኦሪጅናል በሆነ አይነት መልኩ በእውነት በዚህ ጊዜ ፓኬጂንግ ላይ ሪሳይክል በቀላሉ ሊደረጉ የሚችሉ ነገሮች መጠቀም ማለት በጣም በጣም ልቀን በስልጣኔ መሄዳችንን ስልጣኔ ደግሞ ያው ሀብታም ደሃ አይልም በእውነት ማንንም ሰው ሰለጠንኩ ካለ በትንሹ የስልጣኔውንና የውቀቱን ጥግ ማሳየት ይችላልና በእንደዚህ አይነት መልኩ ፓክ ታደርጉታላችሁ ልብሳችን ያገር ባህል ልብሳችን አገራችንን ሪፕረዘንት ያደርጋል ማንነታችንን ሪፕረዘንት አመለካከታችንን ሪፕረዘንት ያደርጋል ስለዚህ በእንደዚህ አይነት መልኩ ክብርን እና ዕውቀትን በተሞላ አይነት መልኩ እንትን ብንል እንደ ስጦታ ብናቀርበው ለማንም ላዛውትም ላዛውንትም ብትሉ ለወጣትም ብትሉ ለሌላ ሀገር ዜጎችም ብትሉ በጣም በእውነት ግርማ ሞገስን የተሞላ የሚደነቅ የተዋበ ስጦታ ነው የተገባውን ግርማ ሞገስ ያገኛል ቀው ማለት ነው ወገኖቼ ይሄን ሜሴጅ እርግጠኛ ነኝ ሼር እንደምታደርጉት ጠቃሚ ነው በጣም በቀላሉ ልናስተካክለው የምንችለው ያልተስተካከለው ወይንም ትኩረት ያልተሰጠው ፓርታችን ነው በሚቀጥለው ደግሞ EthioElsy lifestyle ላይ ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ስለምታበረታቱኝ በእውነት ስለምትጽፉት ኮሜንት ከልቤ ከልቤ ያመሰግንኩኝ በዚያ ከጣሚ ቻናልን ሰብስክራይብ አላደረጋችሁ ሰብስክራይብ ማድረግ እንዳትረሱ በሚቀጥለው EthioElsy lifestyle ላይ ጠቃሚ በሆኑ ኢንፎርሜሽኖች እስከምንገናኝ ባይ ባይ ወገኖቼ ተባረኩልኝ